ሰላም ጤና ይስጥልን እንዴት አላችሁ የባራቲክ ቤተሰቦች ተስፋ ነኝ ዛሬ ደግሞ በአዲስ USDT earning site ተገናኝተናል እዚህ ጋር እንደምትመለከቱት እንግዲህ withdraw ማድረግ የምችለው ወደ 5.8 አለኝ assetም ደግሞ 14.8 ሆኗል ማለት ስለዚህ site ዲቴል ነገር አሳያችኋለሁ እያንዳንዱንም ደግሞ ወጪ ያርኩ አሳያችኋለሁ ለባራቲክ አዲስ ሆናችሁ ላይክ subscribe እና የደወል ምልክቷን ኦል በማድረግ ቤተሰብ እንድትሆኑ የዚህንም site link description ላይ ቁጭ አድርጌላችኋለሁ ኢሜይላችሁን ታስገባላችሁ ወረድ ብላችሁ ፓስወርዳችሁን 6 እና ከ6 ካራክተር በላይ ያለውን ታስገቡና ከላይ ያስገባችሁትን ድጋሚ እዚህ ጋር ታስገቡና payment ፓስወርዳችሁን 6 ዲጂት ብቻ የሆነ እዚህ ጋር ታስገባላችሁ በኋላ ላይ ወጪ ልታረጉ ስትሉ የምትጠቀሙት ማለት ነው እቺ ኢንቪቴሽን ኮድ እንዳለች በመተው ቴሌግራም አድራሻችሁን እዚህ ጋር ታስገቡና ሪጅስተር ምትለውን አንድ ጊዜ ትጫኑታላችሁ ልክ ሪጅስተር አርጋችሁ እንደገባችሁ ዳሽቦርዱ ሲከፍት ይሄንን ይመስላል የተለያዩ ፓኬጆች አሉ እንዲሁም ደግሞ የራሳችሁ የሆነ ዩኒክ ሊንክ አለ ስለዚህ እዚች ጋር መጣና ኳንቲፋይ መተላለች እሷን አንድ ጊዜ እንጫናታለን ያሉትን ፓኬጆች በሙሉ እናያለን አሁን እዚህ ጋር 00 ብሎ ያሳየናል ስለዚህ አሁን እዚህ ጋር እናረጋው ምንድነው የመጀመሪያው ሬጅስተር አድርገን ስንገባ ሁሌ ፓኬጃችን 0 ነው ወደሚቀጥለው ለማለፍ እዚች ጋር ኔክስት ሌቨል መተላዋን አንድ ጊዜ እንጫናታለን ከዛ ቦት 1 ወይ ደግሞ VIP 1 ጋር ስንመጣ 9 USDT ዲፖዚት እናረጋና የ9 USDT ደግሞ 17% ያ ማለት 1.53 ወጪ ማድረግ እንችላለን የሚቀጥለው ኔክስት ሌቨል ጋር ስንመጣ ደግሞ ምናገኘው ምንድነው ቦት 2 ወይ ደግሞ VIP 2 ሲሆን እሱን ደግሞ 29 USDT ዲፖዚት በማድረግና በየቀኑ አንድ ታስክ በመስራት 18% ያ ማለት 5.22 USDT ወጪ ማድረግ እንችላለን ልክ ቦት 3 ጋር ስንመጣ ደግሞ ከኛ የሚጠበቀው 89 USDT ዲፖዚት ማድረግ ሲሆን የሱን 19% ያ ማለት 16.91 USDT ወጪ ማድረግ እንችላለን የሚቀጥለው ቦት 4 ወይ ደግሞ VIP 4 ነው VIP 4ን አንሎክ ለማድረግ ከኛ የሚጠበቀው 199 USDT ሲሆን በምትኩ ደግሞ የ199 20% ያ ማለት ስንት ነው 39.8 USDT በየቀኑ ወጪ እናረጋለን አሁን ቦት 5 ወይም ደግሞ VIP 5 ጋር ደርሰናል እሱን አንሎክ ለማድረግ ከኛ የሚጠበቀው 499 USDT ሲሆን የሱን 21% 104.79 USDT ደግሞ በየቀኑ ወጪ እናረጋለን ልክ ቦት 6 ወይ ደግሞ VIP 6 ጋር ስንመጣ 999 USDT ዲፖዚት በማድረግ በየቀኑ አንድ ታስክ በመስራት የ999 22% ያ ማለት 219.78 USDT ወጪ ማድረግ እንችላለን እያልን ስንቀጥል ቦት 6 7 8 ይልና የመጨረሻው እዚህ ሳይት ቦት 10 ነው ቦት 10 አክቲቬት ለማድረግ ከኛ የሚጠበቀው ስንት 29999 USDT ዲፖዚት እናደርግና የሱን 26% ያ ማለት 7799.74 USDT ወጪ ማድረግ እንችላለን እኔ ፋይናንሻል አድቫይዘር አይደለም ግን VIP 1 ወይ ቦት 1 ላይ የሚጠበቀብኝ 9 USDT ዲፖዚት ለማድረግ ተመልሼ ወዴት እመጣለሁ እዚች ጋር ወደ ሆም ፔጅ ተመልሰን እንመጣለን ልክ እሱ ጋር ስንመጣ እዚች ጋር ሪቻርጅ መተላለች እሷን አንድ ጊዜ እንጫናትና ዋሌት ጀነሬት ሲያረግልን ይሄንን ዋሌት ኮፒ ብለን እዚች ጋር ወደ ትረስት ወደ ኩኮይን ወዳለን ወደ ማንኛውም ሄደን የሚጠበቅብንን ኢንቨስት አድርገን ተመልሰን እንመጣለን ኢንቨስት አድርጌ ተመልሼ ልምጣ የሚጠበቅብኝን 9 USDT ዲፖዚት አድርጌ ተመልሼ እመጣለሁ ስለዚህ ለቀኑ የተመደበልኝን ታስክ ደግሞ መስራት ስላለብኝ እዚች ጋር መጣና ኳንቲፋይ መተላለች እሷን አንድ ጊዜ ይጫናታል ልክ እሷን ሲጫናት VIP 1 ኦልሬዲ አክቲቬት ሆኖልኛል ስለዚህ ልክ እዚች ጋር ከመጣም በኋላ ክሊክ ቱ ስታርት ኳንቲፊኬሽን መተላለን አንድ ጊዜ እንጫናታለን ልክ እሷን ስንጫናት ፔመንት ሰክሰስፉል ብሎናል ማለት ነው ስለዚህ አሁን ታስካችንን ሰርተናል ቀጥታ ወደ አካውንታችን ተመልሰን እንመጣለን ይሄው እዚች ጋር እንደምታዩት 7.33 ሆኗል ስለዚህ ይሄንን ወጪ እናረጋለን እሱንም ወጪ ለማድረግ ወደ ሆም ፔጅ ተመልሰን እንመጣና አንድ ጊዜ እንጫናታለን ቅድም ሪቻርጅ ከመተለው አጎን ምን መተላለች withdraw መተላለች እሷን እዚች ጋር መተን withdraw መተሏን አንድ ጊዜ እንጫናታለን ልክ እሷን ስንጫናት ወጪ ማድረግ ምን ይችላል አማውንት እዚህ ጋር ይነግረናል withdraw methodን ከባይናንስ ሄጄ አመጣለሁ አማውንቴን እዚህ ጽፋለሁ ቅድም ያስገባሁት payment password አስገብቼ ኮንፊርም መተሏን ይችላል አሁን ወደ ባይናንስ ሄጄ USDT TRCT የኔ ዋሌቴን ይዤ ልምጣ ላይክ ያረጋችሁ አሁን እንደምትመለከቱት ባይናንስ ላይ መተናል ባላንሳችን 193.16 ነው ዲፖዚት መተሏን አንድ ጊዜ እንጫናታለን ከዛ ክሪፕቶችን ያስመርጠናል ከክሪፕቶ ደግሞ USDT መተሏን አንድ ጊዜ እንጫናታለን ልክ እሷን ስንጫናለው ኔትወርክ ያስመርጠናል ኔትወርካችን ትሮን TRCT የኔ መተሏን አንድ ጊዜ እንጫናታለን ዋሌት እንደዚህ ጀነሬት ሲያረጋግልን ዋሌት አድሬሷን ኮፒ እናረጋትና ቀጥታ ወደ ፕላትፎርሙ ነው ተመልሰን ምን መጣው ልክ ወደ ፕላትፎርሙ እንደዚህ ከመጣን በኋላ select withdraw method ምትለዋን እዚች ጋር አንድ ጊዜ እንጫናታለን add wallet እንላለን ከዛ add to እንልና
ምንድነው እናረጋው ትራንዛክሽን ፓስወርድ እናስገባለን እዚች ጋር ቀደም ኮፒ አረጋናት እናስገባና ትራንዛክሽን ፓስወርዳችንን አስገብተን ሰሚት እንለዋለን ሰሚት እንለው ምን ይለናል ሰክሰስ ይለናል ፓስወርዳችንን አፕዴት አረግን ከዛ በኋላ ምንድነው ምንለው ዋሌትን መርጥላታለን አሁን የሚጠበቅብን ሁሉ አሟልተናል ወጪም እናረጋው 7.3 USDT ነው ኮንፊርም መተለዋል አንድ ጊዜ እንጫናታለን ከዛ ምን ይለናል ልክ confirm withdrawal application for withdrawal successful ብሏል ሌላው ከዚህ ሳይት ደግሞ ቲም ዴቨሎፐር በማድረግ ኮሚሽን ማግኘት እንችላለን እሱንም ለማግኘት ደግሞ እዚች ጋር ወረድ ስንል ምናገኘው የራሳችን ዩኒክ ሊንክ አለ ይሄን ሊንክ ኮፒ እናረጋግና በተለያዩ ሶሻል ሚዲያዎች ሼር አድርገን በእኛ ሊንክ ሰዎች እየገቡ ኢንቨስት ሲያደርጉ ዳይሬክት በእኛ ገብቶ ኢንቨስት ከሚያደርጉት 10% በእነሱ ስር ደግሞ ገብቶ ኢንቨስት ከሚያደርጉት 3% እና ሶስተኛ ደግሞ በሌቭል B ስር ገብቶ ኢንቨስት ከሚያደርጉት 1% በጠቅላላው እስከ 13% ኮሚሽን ልታገኙ የምትችሉበት ሁሉ አጋጣሚ አለ ለዛም ሊንክ ዲስክሪፕሽን ላይ ቁጭ አድርጌ አሁን ቀጥታ ወደ ባይናንስን ሄድና ይሄ ሳይት ይከፍላል አይከፍልም ይሆን ለማረጋገጥ እዚው መተን ሪፍሬሽ ያደርግን እንጠብቀዋለን ባላንሴ እንደምታዩት 193 192 ክሪፕቶ እንግዲህ ፍላክቹት ያደርጋል ከላይ እንደምትመለከቱት እንግዲህ USDT ዲፖዚት ፕሮሰሲንግ ብሏል ሪፍሬሽ እናደርጋለን ትመለከቱት 192 የነበረው ባላንሴ 199.69 ሆኗል እዚች ጋር ይሄው USDT 7.33 7.33 USDT ዲፖዚት ኮምፕሊት ብሏል እሷን ዲቴል አሁን ብናያት እዚ ጋር ይሄው እንደምታዩት ኮምፕሊት ብሏል ስለዚህ ይሄ ሳይት ዛሬ ላይ እንደሚከፍል ከነ ፔመንት ፕሮፌሰር ይችላልቻው ለባራቲክ አዲስ ሆናችሁ ላይክ ሰብስክራይብ ማድረግ እንዳይረሳ በሌላ ቀን በሌላ ቪዲዮስ ከምንገናኝ በእያላችሁ በተቸር መዳን ያለም ሰላም ያብዛላችሁ ይያልኩም ለየው ተስፋ ነበርኩኝ ደና ቆዩልኝ ቻው